مراف عصر سبات عصق عاكي مشيت باندك كتب عجر منغد يالا فيو سب سبات دارش بوردروم وده عالم بقاي جران تافسة يوانس عون تاراو يانتانو كاشي جاج ممريا امي فلغوت نزيناتشو يدا عصر كباتشو بلو بانديت بتاش ورقات لا يتسعفون امي فلغوتن سووش سمزرزر سيساتون كنبر كوبت سممن نقاو درنگات این وقت آدرگی کبرین سال شر شرکت طبیعی و دادارش شبرسید، بسیار سباق دادارش طرف ازازورهای نبرد، یارجیم گیزه یسرا والد رو چی راست چون دفو اگر کارو نل باتم یه نیاسترا مشی هول بلو یا سبوی مثل طرف ازاون تو کور بلو یایون بره، آن دان رو چو هزنوست تزفکاو کنابلون کان لیایون، آل چالوم نبره، آدارش شبر آتاگب ندار راست کن، توم سن متری یسی از وقت آدر ناوتا عندما مالت بمساريو عملكتين بيرو كوريدر لاي تقول كلو كنبروت وتادروج محل عندو يتيوبيا يير منغد مسريا بيتن عرب بلانو چوننا ميداون يميتبق يبودن حرافي كولونيل نبره بسرا مكنيات لالفوت ورات بيجيزيو انغناي سلا نبره غنا سيين بدن بيازاچو لتياقي هيدو ميملسو ناتچو بلو لتباقيو تزاز ستو اوتوماتیک تمنجا کجرو باید رگرو ببر کاتا آساریوش تاجبه مجموعه ورایی منگرو یاری درفشین کفل آمر رام ازیام درشه هتفلا یوچون سمزرزر ستاره عبزای نوچوال نبرو چمچم تا سمتو یهون ویم بکرمی آوکو بسرا گبتا چولای آل نبرو یه نبرو تگن بود تادرو چو یه تگفت درو وده آرو پلانو چو گاراجا کبابی توسرو کزیام تفلا يوچو آندوا وده نبرا چو وده مولو برهان غبرا كرستوس بيرو سامرا درجاوات چون سوت آنا با كوريدارو چو با كون سالف يسرا غردنو چه بحزن راسا چون اك ارق رو اسالفون اكابا بيو سات کمالتو اتنسا يمي سمو يأنينا يو تادارو چو يكو تياچين دمس بچان برا يمولون يبيرو بر سكفت انينا يدكت ترونينو تادارو چ كنا بلا ستاي عندم قال كافوا سايوتا بفيتو علي كفتنيا درنغاتي تسراچ منم منكون اتاسري هونال بلو عند سو بيتطبابقم ياشي ساعات سدرسغن مدنغطو ايقرم اتقيت غيزين بيون اونتي هي نغر درسني لي انلالن مولو لتياقي يفلغوشال القوات بزيان غزي كفتنيا يهلينا چنقت درسبين لبزو غزي ابروين يسروتن غوادنيوچين አሳልፈ የሰጠዋቸው መስለኝ ሰውነቴም ተንቀጠቀጠ ሙሉ ከመደንገጧ የተነሳ ጥቂት ሰከንዶች ከመቀመጫዋ ላይ መነሳት ተሳናት በቢሮ ውስጥ የነበረችው ረዳቷ ሮጥ ብላ ለተረዳት ሞከረች ቀስ ብላ ተነስተ ወደ በሩ ስትመጣ አንደኛ ወታደር ተቀብሎ ወደ ማቆያ ስፍራ ወሰዳት ካንድ ቢሮ ወደ ሌላ የተዘዋወርኩኝ ተፈላጊና በስራ ላይ የተገኙትን የአየር መንገዱን ባልደረቦች አስረክቤ እንደጨረስኩኝ እነዚሁ ናቸው አልኩት በል አንተም ወደ ጋራጅ ሂድ ፈጠን በል ብሎ በቁጣና በጩኸት አዘዘኝ ሁኔታውና ድንጋጤው እንዳደነዘዘኝ አልፎ አልፎ በያዘው ቶምሰን መትረየስ ከጀርባዬ የገፋኝ ወደ ተመደበው የማቆያ ቦታ መሄድ ጀመርን መንገዱ ኩሮኮንጅ ስለነበረ እንዳልወድቅና ለመተኮስም ምክንያት እንዳልሰጠው በማለት በጥንቃቄ ተራመድኩኝ ማቆያው ቦታ ስንደርስም ቀደም ሲል የታያዙት ባለሙያዎች በአንድ የወታደር ግልጽ የጭነት መኪና ላይ ከኋላ ተጭነው አየው ሁሉም ጸጥ ብለዋል በሁሉም ፊት ላይ ፍርሃትና ድንጋጤ ይታያል ጠባቂ ጭነት መኪናውን ጎን ከቆሙት ለአንድ ወታደር ሲያስረክበኝ ምን እንዳለው ባልሰማም ባንዲት ከንጨት ተሰራጭ አንስተኛ ቢሮ አጠገብ በነበረች ወንበር ላይ እንድቀመጥ አዘዘኝ እዚያ ተቀምጬ በዚያች ለት የደረሰብኝን ሁሉ ሳሰላስል አንድ ረዘም ያለ ያየር ኃይል ወታደር እስረኞቹ ወደ ተቀመጡበት ስፍራ ሲያመራ አየሁ ከሩቅ ባቋሙና በአረማመዱ የማውቀው ሰው መሰለኝ የቀረበ ሲመጣ በርግጥም የኔው ያጎቴ ልጅ ኮሎኔል ጳውሎስ አክሊሉ መሆኑን አየሁ በዚያን ጊዜ ቢሸፍቱ ወይንም ደብረዘይት ያለው ያየር ኃይል አውሮፕላን ማረፊያ ይታደስ ለነበረ ያየር ኃይል አውሮፕላኖችና አብራሪዎቻቸው ለተወሰነ ወራት መቀመጫቸው ቦሌ አውሮፕላን ማረፊያ ነበር ለዚህም ነበር ኮሎኔል ጳውሎስ ከሜዳው ወደ ተቀመጥኩ በስፍራ ይመጣ የነበረው ገና ሲያይ በቁጥጥር ስር መዋሌን ተገንዝቦ
ድንግጥ አለ። ወደ እኔ ሲመጣ ይጠብቁን ከነበሩት ወታደሮች አንዱ ያየረ ኃይል መኮንን መሆኑን ሲመለከት በአክብሮት ወዴንም ይሄዱት ብሎ ጠየቀው። እኔ ወዳለውበት ቦታ ተቆም አድርጎ ያ የኔ ቢሮ ነው ብሎ ኮሎኔል ጳውሎስ መለሰለት። ጠጋ ብሎ ምን ሆንክ አለኝ። እንደምታየው አሰሩኝ አልኩት። ኮሎኔል ጳውሎስ እዚያው ቆሞ ሳለ የመኪናችን ቁልፍ ኪሴ ውስጥ እንደነበረ ተዝ ብሎኝ ቶሎ ብዬ ቁልፉን ከኪሴ አወጣውና መኪናዬን ለምስር ስጥልኝ አልኩት። ቁልፉን ተቀብሎኝ ኪሱ ውስጥ ሲያስገባ ከተከሻዬ ላይ ትልቅ ሸክም ሲወርድ ተሰማኝ። ምክንያቱም ደርግ በዚያን ጊዜ ሰውን ሲያስር አሳሪ የደህንነት ባለሙያዎች የእስረኞችን መኪና ወስደው ልክ እንደ ራሳቸው ንብረት ተጠቀሙባቸው ስለነበረ ነው። ይህንን ባላረግ ኖሮ ቤተሰቦቼ አለመኪና ብዙ ችግር ይደርስባቸው ነበር። በቅርበት ቆሞ የነበረ አንድ ወታደር መነጋገር አይቻልም አለ። ኮሎኔል ጳውሎስ ዝም አለው። መኪናዬን ለመስጠት ወደ ባለቤቴ ቢሮ በሄደበት ጊዜ መታሰሬንም ነገራት። የሚፈልጓቸውን የአየር መንገዱን ባለሙያዎች ሁሉ በቁጥጥር ስር ካዋሉ በኋላ የአየር መንገዱ ሰዎች በሙሉ ያን ቀን ጠዋት ለስብሰባ ወዳዘጋጀ ነው የኳስ ሜዳ እንዲሄዱ ታዘዘ። ከጥቂት ጊዜ በኋላ የደርጉ ተወካይ ለሰራተኞች ንግግር ሲያደርግና መፈክር ሲደረድር ከሩቅ እንሰማው ነበረ። ወሩ ሚያዝያ ስለነበረ ጠቆር ያለ የዝናብ ደመና ተሰብስቦ አውሮፕላን ማረፊያውን በሙሉ ሸፈነው። ቀኑ ጨለምለም አለ። ደመናውም ማጉረምረም ጀመረ። ንጹሐን ሰዎች ያለምንም ምክንያት በመታሰራቸው የተቆጣ መሰለኝ። ዝናቡ ጠብ ጠብ ሲል ጭነት መኪና ውስጥ ከፊት በኩል እንድገባ አንደኛ ወታደር አዘዘኝ። ከጥቂት ደቂቃዎች በኋላ ዶፍ ዝናብ ሰፈሩን በሙሉ አጥለቀለቀው። ዝናቡ ቢጎርፍም በዚሁ ዕለት እንባቸው ቢፈስም ቢያነቡ መላእክት መቼም ማይታጠብ የደርጎቹ ኃጢአት የሚል ስሜት ከልቤ ፈለቀ። ዝናቡ ስብሰባውን ካቋረጠው ከጥቂት ጊዜ በኋላ እኛን አዲሶቹን እስረኞች የጫነው የወታደር መኪና መትረየስ በደገኑ ሁለት ጂፖች ቋሚ ተጠሪ ይባሉ ነበር፣ አንዱ ከፊት ሌላው ከኋላ ሆነው አጅበው ተንቀሳቅሰን ወዴት እንደሚወስዱን እንኳን አናውቅም ነበር። ከአየር መንገዱ ቅጥር ግቢ ወጥተን በቦሌ መንገድ አድርገን ከግማሽ ሰዓት በኋላ የደርግ ዋና ጽሕፈት ቤት ወደ ነበረው ዳግማዊ ምኒልክ ቤተ መንግሥት ወናትም ታላቁ ቤተ መንግሥት ደረስን። ወዲያውኑ ከጭነት መኪና አስወርደው በሁለት ረድፍ አሰለፉን። የተያዝነው እስረኞች በጠቅላላ ወደ 30 እንጠጋለን። በሰልፍ ወደ አንዲት ቀዝቃዛ የምታንሸራትት ቦታ ወስደው አስቀመጡ። ቀኑ መሽቶ ስለነበረ ቅዝቃዜ መጣ። ከፊት ለፊታችን አንድ ባለ ሁለት ድግን መትረየስ ከሙሉ ዝናር ጋር የታጠቀ አንድ ወታደር አንዴ ወደ ግራ አንዴ ወደ ቀኝ ይንጉራደዳል። በያዘው የጥይት ማስወጫ መሰቅሰቂያ መሳሪያ ሲተኩስ አልፎ አልፎ ሲነክስ የነከሰውን ጥይት ገፍቶ ማውጫ ቀጭን ሽቦ መሳይ ብረት በመትረየሱ አንገት ባሉት ክርክሮች ላይ ከወዲያ ወዲህ ሲጫወት ክር ክር የሚል ድምፅ ሲያሰማ ካሁን አሁን እዚያው በነበርንበት ቦታ የሚረሽኑን መስሎ ነበር። ምሽቱ እየገፋ ሄደ። 2:45 ሲሆን ተነሱ የሚል ትዕዛዝ ከጨለማው ውስጥ ሰማን። ከዚያም በሁለት ረድፍ ተሰልፈን ወደ አመጣን የጭነት መኪና ወስደው ከበስተኋላ እንድንወጣ አዘዙን። አለቃም ታላቅም ስለነበርኩኝ ወጣቶቹ የሥራ ጓደኞቼ ደግፈው መኪናው ላይ አወጡኝ። በግራ በኩል ከነበረው አግዳሚ ወንበር ላይ ቁጭ ስል አንድ ወታደር የማነ ጥጋበኛ ተነስ እዚያ መሬቱ ጋር ቁጭ በል ብሎ ጮኸብኝ። ደንግጬ ቶሎ ብዬ መኪናው ወለል ላይ ተቀመጥኩኝ። ሌሎቹም እስረኞች ተራ በተራ እየወጡ የጭነት መኪናውን ሞሉት። እዚያው ቆመን ስንጠባበቅ አንድ ወታደር ራዲዮ ማዳመጥ ጀመረ። ወዲያውኑ የወቅቱ የደርግ ሊቀመንበር የነበሩት ጓድ መንግስቱ ኃይለማርያም ንግግር ማድረግ ጀመሩ። እዚያው እንዳለን የ1969 ዓ.ም የሶማሊያና የኢትዮጵያ ጦርነት መታወጁን አዳመጥን። ጓድ መንግስቱ ንግግራቸውን እንደጨረሱ መኪናው መንቀሳቀስ ጀመረ። በዚያን ዘመን ጸረ አብዮት ተብለው የተሰበሰቡ ሰዎች ብዙውን ጊዜ ለሌሎች ትምህርት እንዲሆኑ እየተባለ በመኪና ተጭነው ከኋላ ጭንቅላታቸው ላይ በጥይት ተመተው ኩ ደግሬስ በየመንገዱ ይጣሉ ነበረ። አሊያም ወደ አንድ ከከተማ ወጣ ወዳለ ስፍራ
ተወስተው ጉርጓር ተቆፍሮ ይረሻኑ ነበር ምናልባትም በመምሸቱ ይሆናል ከሁለት አንዱ የኛ ድል እንደሚሆን ገምተን ነበር የተጫነበት መኪና ከታላቁ ቤተ መንግስት ወጥቶ ወደ መስቀል አደባባይ ወረደ ከዚያም ወደ ሜክሲኮ አደባባይ አምርቶ መንደር ውስጥ ገባ ካሁን አሁን አንዳችን መዘው አውጥተው ይገሉና አብለን سنጥባበቅ የባውዛ መብራት ካለበት ትልቅ በር አጠገብ ደረስን በኋላ እንደሰማነው ለካስ ከፊት ሆኖ መንገድ ሲመራ የነበረው የጂፖ ሹፌር ከክፍለ ሀገር የመጣ ስለነበረ መንገዱን በደንብ ካለማወቁ ተነስተ መንደር ለመንደር ሲያዞረን ነበር የቆየው ይዘውን የመጡት ወታደሮች ወርደው ከነበሩት ዘቦች ጋር ቂት ቃላት ከተለዋወጡ በኋላ ያ ከፊል ለፊታችን የነበረው ትልቅ የበረበር ተከፍቶ አንድ ትልቅ ግቢ ውስጥ ገባን ያመጣን መኪና 100 ሜትር ያህል እንደሄደ ቆመና ወረዱ ወረዱ ተብለን ታዘዝን ለሁለት ሰዓት ያህል ተኩራም ተጠቀምጠን ስለነበረ እግራችንን ልናፍታታ ቶሎ ወረዳልን ወዴት እንደወሰዱን አላወቅንም እዚያው እንዳለን አንድ ትልቅ የባውዛ መብራት እላያችን ላይ በራ ወዲያውኑ ወደ ዋናው እስር ቤት በተለምዶ ካርቸሌ ተብሎ ወደሚታወቀው ቦታ እንዳመጡን ገባን ለጊዜውም ቢሆን ልባችን ተረጋጋ እንደፈራ ነው በዚያን ምሽት ገድለው መንገድ ዳር እንደማይጥሉን አወቅን አብረውን የነበሩትን ሴቶች ወደ ሌላ ጋር ሲወስዷቸው ወንዶቹ ግን በአንድ መስመር እንድንሰለፍ አዘውን ወደ ዓለም በቃኝ ዋና በር ሄድን ከገባን በኋላ በሩ ተዘጋ ከፊታችን ደግሞ አንድ ሌላ ትልቅ የብረት በር ነበረ ይህ ቦታ ጊዜያዊ መቆያና የመመዝገቢያ ቦታ ሲሆን ከበስተግራ አልጋዎችና ተሰቀሉ የፖሊስ ዩኒፎርሞች ይታዩ ነበር ጠባቂ ወታደሮች በፈረቃ በሚተኙበት ቢሮ ውስጥ አንድ ፖሊስ ተራ በተራ እየጠራ ስምና አድራሻችንን እየጠየቀ የእያንዳንዳችንን ሰዓት ገንዘብ ቀበቶ ቦርሳና ቀለበት እየተቀበለ መዘገበ በሚመዘግበን ፖሊስ ጠረጴዛ ላይ አንድ ቴሌፎን ስለነበረ ምን ሆናለሁ ቢበዛ እምቢ ነው የሚለኝ እያልኩኝ ለቤተሰቦች የመደወል እችላለሁ ብዬ በድፍረት ጠየቅኩት አሁን ይችላሉ ቁጥሩን ይንገሩኝ ሲለኝ ማመን አልቻልኩኝ የቤቴን ስልክ ሰጠሁት ደውሎ የስልኩ መነጋገሪያ ሰጠኝ ስልኩ ሁለት ሶስት ጊዜ ከጠራ በኋላ ሄሎ ስትል የባለቤቴን ድምፅ ሰማው ደህና ነኝ አልኳት በዚያች ወቅትና ሰዓት ይደውላል ብላ ምንም ስላላሰበች እንደተነገጠች ከድምጿ ተረዳው ደህና ነኝ ከርቸሌ አምልተውናል በማለት ላረጋጋት ሞከርኩኝ ደህና ነህ እያለች ደጋግማ ጠየቀችኝ በዚያች አስደንጋጭ ጊዜ ሌላ ምን ይባላል አይደርግ ምንም ሳናደርገው ለጋውን ቤተሰባችንን በታተነው በሐዘን አጥር አጠርን